ክብራትና ክብራን ተመልካቾቻችን ዝግጅታችን አሁንም ቀጥሏል። ከፋና ቴሌቪዥን ጥበብ በፋናን እየታደማችሁ ትገኛላችሁ። እጅግ ውብ የሆነ ጊዜም እያሳለፋችሁ እንደምትገኙ ተስፋ እናደርጋለን። ቆይታችን አሁንም ይቀጥላል። እንግዲህ ከጀመርን በሰዓት አስተን የተለያዩ መሰናዶችን ለተመልካቾች እያቀረብን በተከታይነት የሚቀርበው መሰናዳችን ሰዓት ላይ አሁን ሰዓቱ የእንግዳ ነው። እንግዳ የምናቀርበት ሰዓት ላይ ነው። ግን ከዛ በፊት እንዴት ነው ስንቴ የመንገድ አጠቃቀመ? የመንገድ አጠቃቀመ ያው በግ ነው በታክሲ እሱ ልፈልገ ሳይሆን እንዳንዳንድ እግረኞች አንዳንድ አስቸጋሪ ሞገደኛ እግረኞች አሉ። ታቃለኛሽ ፍር እንዳለው ሉ ትክክል። በሁለቱም በኩል ችግር አለ። ያው ጎሬዝ ማውራት አይገባንም እንጂ እና አንተ ከየቱ ነው የምትመደበው? የመንገድ አካፋይ አጥር ከሚዘሉት ነ ወይስ አደባባይ ላይ ከሚያቋርጡት ነ? ከየትኛው ነው? አይ ከሁሉ ነው። ስራ ቀይርሻል? ስራ ቀይሬ ሳይሆን ከሰሞኑ አንድ ወሬ ሰምተን ነበረ። ይህ ወሬ አዲስ አይደለም። ምን መሰለ፣ የአዲስ አበባ ትራፊክ ቢሮ አዲስ ህግ አውጥቷል። ይህም ህግ ያው አዲስ ማለት አንችልም፣ ከዚህ ቀደም ተግባራዊ ሆኖ ነበር። ምንድን ነው? አንዳንድ እግረኞች ዜብራ ላይ መሻገር ሲገባቸው ከዜብራው ቅርብ ርቀት ልዩነት እያለ እኔ አላቅም ዜብራ ላይ መሻገር ምን ጥፋት እንደሚያስከትል አላቅም። በሌላ በኩል ይሻገራሉ፣ አደባባይ ይቆርጣሉ፣ የመንገድ ላይ ብረቶች እየዘሉሉ ይሻገራሉ። እሱ ነው የሚገርመው እኮ። አዎ። እና አሁን ምንድነው የተደረገው? እነዚህ ሰዎች ላይ ከ40 እስከ 60 ብር ቅጣት፣ ይህን መክፈል ደግሞ የማይችሉ ካሉ ደግሞ ማህበራዊ አገልግሎት እንዲሰጡ አዲስ አበባ ትራፊክ ማኔጅመንት ወስኗል። በተከታይነት የእንግዳ ዝግጅታችን ነው ለእናንተ የሚቀርበው። በእለቱ እንግዳ አድርገን የጋበዝ ነው ደግሞ ፍልስፍና የሚል መጽሐፍ ጽፏል። 1፣ 2፣ 3 ይሄ አራተኛው ነው። ከጸሐፊው ጋር አጠር ያለ ቆይታ ይኖረናል። አሁን በያላችሁበት ከጥበብ ፋና ዝግጅት ጋር ቆንጆ ጊዜ ሆንላችሁ። መልካም ቆይታ። እንግዳችን ቴዎድሮስ ተክለ አረጋይ ነው። ቴዲ እንኳን በደህና ወደ ስቱዲያችን መጣ። እንኳን ደህና ቆያችሁኝ። በርከት ያሉ ሀሳቦች እናነሳለን። በዋነኛነት ዛሬ እናንተን ያገናኘን ግን ከጻፍካቸው መጽሐፍቶች መካከል በቅርቡ የወጣው ፍልስፍና 4 ነው። ወደ እኛነታችን መመለስ በመጽሐፉ ላይ የሰፈረ ጎልቶ የሚታይ ሀሳብ ይመስላል። ውስጡ ላይም በስፋት ለመመልከች እያሉ ይህን ሀሳብና ወደዚህ ቀጥታ ከመግባቴ በፊት ከመጽሐፍ ድርሰት ውጪ በጋዜጠኝነቱ እናውቃለን፣ በድርሰቱም አለ እንደው ለተመልካቾች እኛ እንኳን ስለምናውቀው ለነሱ ግን ለማስታወስ ያክል የሰራቸውን ስራዎች ብጠቅስልኝ። በቲያትሮች ላይ 4 ቲያትሮች አሉኝ። እነዚህ ፕሮፌሽናል መድረክ ላይ ቀረቡ። ለምሳሌ መጀመሪያ 3ኛው አይን፣ ከዛ ሩብ ጉዳይ፣ ሰዓት እላፊና ከትዳር በላይ የሚል 4 ቲያትሮች አሉኝ። 2ቱ ቲያትርና ባህል አዳራሽ ወይም ማዘጋጃ፣ አንዱ አገር ፍቅር፣ አንዱ ብሔራዊ ነው የቀረቡት። ፍልስፍና እንግዲህ ይሄ ቁጥር 4 ነው። ስለዚህ ከዛ በፊት 3 አለ ማለት ነው። የቴሌቪዥን ድራማ ፎዚያ የሚል የቴሌቪዥን ድራማ ነበረኝ፣ 1-6 ክፍል። እሺ። ከዛ ደግሞ የቅርብ ጊዜ ደግሞ የቤት ስራ የሚል የቤት ስራ ነው። አዎ። 26ቱን ክፍል ከሌላ ደራሲ ጋር የጻፍ ነው። አዎ። ወደ 39 ክፍሉን ደግሞ እኔ የጻፍኩት። እሺ። የቴሌቪዥን ድራማ አለ። እነዚህ ናቸው እንግዲህ። መልካም። በዋናነት የተገናኘ ነው በፍልስፍና 4 ስለሆነ ይሄ ከአንድ እስከ 3 ያለው መጽሐፍ ከተጻፈ በኋላ አመታት ቆይተ ነው ይሄ መጽሐፍ የጻፍከው። እኔ እዚህ ጋር ለየት ያለብኝ ጉዳይ የመቆየትን ያህል ስትዘጋጅበት የቆየ አይመስለኝም። ወዲያው በአራት ወር እንዳለቀ ተጠቅሶ አይቻለሁ መጽሐፉ ላይ። ምንድን ነው ምክንያት አለ? እውነት ለመናገር ይሄ መጽሐፍ በሁለት ወር ማለቅ ነበረበት። አራት ወር የሚያስቆየው ነገር አልነበረም። ለምን እኔ አራት ወር እንደውም ያልኩት የመጀመሪያው ኢንተርቪው ተሰርቶ ከዛ እስኪያልቅ ማተሚያ ቤት ሲገባ ያለው ነው። ግን ለስራው ያጠፋሁት ጊዜ ምን ያህል ጊዜ ይሆናል ብዬ ባስብ በሁለት ወር ውስጥ ይህ መጽሐፍ መጻፍ ይቻላል። አንዳንድ ጊዜ እንግዲህ ይሄ መጽሐፍ በአራት ወር ከሆነ እንዴት መጽሐፍ ሊባል ይችላል የሚል ካለ እኔ በጣም ማምነው ጊዜ ወሳኝ ነገር አይደለም። ይህን አመት እኔ ጋር ብታቆየው አስቀምጨው ልክ ማተሚያ ቤት ሊደርስ ኤዲት አድርገው ይሆናል እንጂ ከዛ በተረፈ በየጊዜው እየታሸ መሄድ አለ። አንደኛ ይሄ ድርሰት አይደለም፣ ስክሪፕት አይደለም። ግን እኛ ገፋሽ ሆናለች አለች የጊዜ ጉዳይ። ለምሳሌ አንድ ፊልም ይሰራና 3 አመት ይፈጀ ይባላል። በስንት ወር እንዳለቀ ያው ደራሲው ያውቀዋል። የሆነ የጊዜ መብዛት የኳሊቲ መገለጫ ወይም ደግሞ የጥራት መገለጫ ተደርጎ ይወሰዳል። ሀሳብ አለው የለውም ነው። በፈጀው ጊዜ እንደዚህ ደክሜበት ከእንትን አገር ተመላልሼ ብትል እኔ አያገባኝም። እኔ መጽሐፍ ስገዛ
በቃ መጽሐፉን ገዛለሁ አነባለሁ ያ የሚባለው ነገር እኔ አልሰማው እዚ ጋር አለው የለውም ነው ልክ እዚ ጋር ሆኜ ማነብ ከሆነ ፊልምም ከሆነ እዚ ጋር ቁጭ ብዬ ያለው ይሄ ፊልም ጥሩ ነው ጥሩ አይደለም ነው እንጂ አንተ ምን አውጣበት ምን ያንተ ጉዳይ ነው እንደውም ከአለማዮ ገላ ጋር ስናወራ አንድ ወር ምናምን እንደዚህ አንድ ትልቅ ልቦለድ ይጽፋል እሱ ለምሳሌ ውስጡ ስላለ ስለሚያቀው አዎ አሁን ከዛ በፊትማ 2 3 አመት ማስቦት ልክ ይችላል አዎ እስቲ ፍልስምና አራተን ልጽፍ ይችላልከበት ምክንያት ምንድነው አንደኛ እንዲሁ ቢኖር በያስባለሁ እሺ እምፈልገው እንደገና ደግሞ ከዚህ ከሚዲያው አካባቢ ራቅ ነገር ያልኩ መሰለኝ ከዛ በኋላ አሁን ስናገረው ምናልባት ሰዎችን ሊያስከፋ ይችላል ግን ጋዜጠኝነት የድፍረት ሙያ ሆነ እኔ ደግሞ ኃላፊነት አለብኝ ብዬ ነው ማስበው ራሴ ሰዎች እንደፈለጉ ይተርጉሙ እሺ ዛሬ አሁን የሆነ ጊዜ ፊልም መስራት ማንንም እንግደኛ የሚሰራው ነገር የመሆኑን ያህል ማንንም ሰው አየር ሰዓት ያለው ሰው በሙሉ ኢንተርቪው ስላደረገ ጋዜጠኛ እንተናባላለው ብሎ ሊስተዋወቅ ታያለ በቃለ መጠይቅ ስም የሰዎች ክብር ይጎድፋል አንዳንድ ነውር ስራዎች ይሰራሉ ጋዜጠኝነት ማለት መኮሳተር ሆኖም ታይዋለ ጋዜጠኝነት ማለት የሰው ክብር መንካት ሆኖ ታገኘዋለ ከዛ በኋላ አይህን ነገር ማሳየት አለብኝ ብዬ ተነሳው ከዛ ይሄን ነገር ሰራሁኝ ማለት ነው ያ ማለት ግን ይሄ መጽሐፉ በኢንተርቪው ስለተሰራ አንድ ሰው መጥቶ ለምሳሌ አይ ይሄ ግን ስነ ምግባይ ጋዜጠኝነት ኤቲክስን ጠብቆ የተሰራ ነው ወይብለኝ እኔ አይደለም ነው ግን ኢንተርቪው እንዴት ይደረጋል ዝም ብሎ አይደለም ኢንተርቪው ይደረጋል አዎ የሆነ ሰው ቁጭ አርገህ መረጃውን ከራሱ አግኝተህ የሆነ ነገር ጠይቀኝና እኔ ላንተ መልስ ሰጣለሁ ያችን መልስ ብቻ ያራባት አንድ ሰዓት ሙሉ መቆየት አይነት ማለት ነው የተበላሸ ነገር ማስተካከል አለብኝ እኔ ደግሞ ኃላፊነት አለብኝ ያስባል ከዛ በኋላ ግን ምን አገኘህ ብትለኝ ደግሞ ከሌሎች ስራዎች ሁሉ ይሄ ሞያ የኔ ሞያ ነው የኔ አካባቢ ነው ብዬ እንዳስብ አረገኝና በቃ አሁን እቀጥላለሁ ብዬ ነው ማስበው እንግዲህ ከተነሳ ይቀር አሁን ስትላቸው የነበሩ ከጋዜጠኝነት ሞያ ጋር ተያይዙ በአብዛኛው መርሆቹ ይጣሳሉ መርሆቹ ይመስልኛል አንዳንድ የመሮዎች መኖራቸውን ራሱ የሚያውቁ ያሉ አይመስልኝም። እንደው በአጠቃላይ ከመፍትሄ ሀሳብ ጋር ቁጭ እንታረግልኝ ስለፈልግ ምንድን ነው መደረግ ያለበት? የምትታዘበውስ ነገር ምንድን ነው? በተወሰነ መልኩ ነካክተልኛል። እውቀት ጠል የመሆን ነገር ነው እኔ የማየው። እንደገና ማለት አሁን ምናልባት የሚቀጥለው ወር ሚዲያ ሊኖር ይችላል አሁን ገንዘብ ካለ በፊትም አይቻለው አንዱ ነገር ገንዘብ ካለ የሚቀጥለው ሳምንት ሊኖር ይችላል። አንዳንድ ሚዲያ ባለቤቶች አሉ። ሚዲያ አካባቢ ባይደርሱ የማስባቸው። እሺ። ግን የሚዲያ ባለቤቶች ናቸውና ለጋዜጠኝነት ሁሉ እንትን ራሳቸው እንደ ጋዜጠኛም ይቆጥራሉ። በጣም የሚገርመው አንዱ ነገር በቃ ባለቤት በቃ አንድ ሚዲያ ካለ አየር ሰዓት ደሞ ከገዛ ጋዜጠኛ እንትና ትባላለ። ደሞ ራስ ነው በለኝ የምትለው። አንተም ትላለህ እንጂ ጋዜጠኛ እንትና ትባላለህ ወይ ብለህ ትደውላለህ ሰው ጋር እንጂ። እሺ። እንግዲህ በምን ይስተካከል እንደሆነ አላውቅም። አንድ ሰው እውቀቱ ሳይኖረው ሚዲያ ስለገዛና ስለአቋቋመ ራሱ እንደ ትልቅ እውቀት አርጎ ከቆጠረ አሁን ይሄን ሰው ይምንድነው ተማር ነው የምትለው? በቃ ይስቃል ተማር ብትለው። ከዛ ይሄ ኃላፊነት የኔ ነው ይሄ ሙያ የኔ ነው በያስባል የኔ እና ሌሎችም ማለት ነው የኔ ስትል ያንተ ብቻ አይደለም። ስለዚህ ይሄ ነገር ልክ አይደለም አረ ድፍረት በዛ ብለ ከመናገር አንተዛው ውስጥ መግባት እኔ ለምሳሌ ኢትዮ ኤፍኤም ላይ አየር ሰዓት ወስጄም እንደዚህ ቃለ መጠይቆች ሰራለሁ ለምን እንደው ብትለኝ ከዛ ገንዘብም አልጠብቅም ግን ይሆን አስተዋጽኦ እንዲኖር ያስፈልጋል አለበለዚያ ዝም ብለ ጥግ ላይ ቆመ ሰው መተቸት ይሆናል ስራ ለምሳሌ ጋዜጠኛ ደረጃ ኃይሌ አንድ ፕሮግራም ጀምሯል በጣም ሁላችንም እናከብረው ጋዜጠኛ ነው ሲመጣ ደስ ነው ያለ እነሱ ነው አሁን ቴድሮስ ጸጋዬ እዚህ ሀገር ውስጥ ቢመጣና ወይም ደግሞ ባለበት ትልቅ ሚዲያ ውስጥ ባገኘው ደስ ይለኛል ስነ ሚል አዎ የበፊቱ ሲሳይ አገናም ደስ ይለኝ ነበር አሁን ላይ ጥያቄ ስላለ ማለት ነው አንዳንድ ሰዎች ለሙያቸው ብለህ ብታስቀምጣቸው የሚያስፈልጉ ገንዘብም እየከፈልክ አንተ እየደጎምክ ምን ያረክ ብታኖራቸውና ምናልባት ይሄ ወደሚፈልገው ነገር ሊያደርስ ይችላል ብዬ አስባለሁ። እንደዚህ አይነት ያጻጻፍ ስልት ብዙ የተለመደ አይደለም። የሰዎችን ሐሳብ
ጥያቄ ጠየቁ ማስፈር ማለት ነው። ይሄ መጻፍ በዛ አይነት መልኩ ተቀኝቶ አይቻለሁ። ከምን ዘውግ ነው ልንመድበው የምችለው ይሄን ያጻጻፍ ስለ እኔ አሁን ከምን ዘውግ እንደምመድብ አላቅ። እሺ የኔ ስራ ድርሻ መስራት ነው። ታዲያ ምንም ቦታ የለም ብትል ማለት ሊኖር ይችላል፣ ግን ምንም ቦታ ላይ የለም ብትል እሺ አይኖር፣ ግን እኔ እንደዚህ ሰርቻለሁ ነው። ፍንገጣን ሊሆን ይችላል በስነ ጽሁፍ። አይ አይባልም፣ አይባልም። አንዳንድ ጊዜ ምን ይሆናል መሰለ መምህር እሸቱ ምን ይላሉ፣ አይ ከቀነኒሳም ከኃይሌም እኮ የበለጠ የሚሮጡ ሯጮች አሉ፣ ለሪከርድ ግን ስላልሮጡ ሯጭ አንላቸውም ይላል። እሺ እና አስመዝግበህ ማለት የትም ይሄ ምንድን ነው የሆነ ዣነር አለው ለማለት ሌሎች ሙያተኞች ያን ሊያወጡ ይችላሉ። በመሰረቱ ይሄ በቃ ኢንተርቪው ማድረግ ነው፣ ሌላ ነገር የለውም። አንዳንድ ሰዎች እነዚህን ጥያቄዎች ስላነሳ አንተንም እንደ ፈላስፋ አድርገው ሊቆጥሩ ይችላሉ። ስህተት ነው። እኔ ጋዜጠኛ ነኝ። እንዳለጌታ ነው እንዳለጌታ ከበደ ነው ይሄ መጽሐፍ እንዲህ እንዲሆን ያደረገው ከቁጥር አንዱ ጋር ለምን እንደዚህ አታደረግም ለምን መጽሐፍ አታደረገውም ሲለኝ፣ እኔ እንደውም አይ የሰው ኢንተርቪው እንዴት ሊነበብ ይችላል ማለት እንዴት ይሆናል ብዬ ነው ማስበው። ያኔ መጽሔቶች ላይ ሰራ ነበርና ስኖ እንደ ዋናው ጉዳይ እዛ ላይ ነበሩ። እንደውም ቁጥር አንድ ላይ ከነበሩት ቢያንስ ግማሾቹ መጽሔት ላይ የተሰሩ ናቸው። አዎ እዛው ላይ የተሰሩና ግን መጽሐፍ ሲሆን ደግሞ እንደገና በደንብ ተስተካክለው የተሰሩ አይነቶች ነበሩ። በቃ በኋላ ቁጥር አንዱ ፈጣን ሽያጭ ነበረው። ሰዎች ፈልገዋቸዋል ማለት ነው። ከፈለጓቸው መስራት አለብህ። ለምሳሌ ይሄ መጽሐፍ ከወጣ 15 ቀኑ ይመስለኛል። አሁን ሁለተኛ እትሙ አርብ ዕለት ገበያ ላይ ውሏል። ፈላስፋ አይደለሁም ብለኛል። አይ በፍጹም አይደለህም ልትለኝ የምትችልበት መንገድ አለ ወይ? አይ አንተ ነህ ልትል የምትችልበት ወይ ደግሞ እኔ ነኝ ልል የምችልበት ነገር አለ። አንዳንድ ሰው ፍልስፍና የሚባለውን ነገር በተለየ መንገድ ስለማየው ቆሞ መፈላሰፍ ሲፈልግ ታል አንተ እንዴት ነው የምትፈልሰው? ምንም ማሰብ ነው በቃ ማሰብ ነው። ማሰብ በደንብ ማሰብ። ስለ ፍልስፍና በባህሪው ደግሞ በመርህ ደረጃ ከተግባባን እውነት መፈለግ ነው። እውነት መፈለግ ነው እንግዲህ አላቅም። እሱ እንደዛ ነው የሚሉት ፈላስፋዎቹ፣ ወይ ደግሞ ፈላስፋ ናቸው ተብሎ የተጠቀሱ ሀሳቦቻቸው የሰፈሩላቸው ሰዎች ፍልስፍና እውነትን ፍለጋ ነው ይላል። የራስን እውነቶች ማለት የራስ እምነቶች ማለት ያንተን እውነት ለምሳሌ እዚህ ላይ ይቸዋለሁ መጽሐፉ ላይ እኔ የሚለው ነገር የለም የምታስረዳበት ነጥቦች አሉ። ለምሳሌ ይሄ መጽሐፍ የኔ አይደለም ትላለ። አዎ አይደለም። ይሄ በፍልስፍና ከሄድን አይደለም በአንተ እይታ ማለት ነው። ልል የፈለግኩት ምንድን ነው ቆይ ሀሳቢ ልጫ። ከዛ ይሄ መጽሐፍ መጽሐፍ ያደረጉ ሰዎች በርካታ መሆናቸውን እንጠቅሳለን። ስለዚህ ይሄ መጽሐፍ ያንተ አይደለም፣ የጋራችን ነው። ኮፒ አድርጌ ብሸጠው እሱን ደግሞ እሺ አልልህም። በገንዘብ መልኩ አይደለም። ለምሳሌ ምን መሰለ ይህንን የሚያደርገው ለምሳሌ እኔ ገንዘብ አውጥቼ አሳትም ያለሁ፣ አንተ ግን ገንዘብ አላወጣ። እዚህ ላይ ያሉ አምስት ስድስት ሰዎች ቃለ መጠይቁ ላይ አሉ። እነሱ ይሄ መጽሐፍ በዚህ ይሄ ሀሳብ በዚህ መንገድ እንዲወጣ ሀሳቡ አልነበራቸውም፣ ወይ ደግሞ ካላቸውም ሌላ ጋ ነው የነበረው። እኔ ግን ይሄ ሀሳብ አለኝ። አንዳንድ ጥያቄዎችም በህይወት ጉዳይ አሉኝ፣ በእናንተም ስራዎች ጉዳይ አሉኝ። ስለዚህ ለምን በዚህ ላይ አናወራም? ከዛ እኔ ደግሞ መጽሐፍ አድርገዋለሁ አልኩኝ። እኔ ደግሞ ነው ያልኩት። አየህ፣ ከዛ ጥያቄ ጠይቀሃለሁ። ያንተ ባለቤትነት በሆነ ነገር አለ፣ ግን ጠያቂ መላሽ ምናምንም አይደለህም። ግን የሆነ ባለቤትነት ደግሞ ጊዜያዊ ባለቤትነት ትገዛለህ። ልክ እኔም እዚህ ጋር ያለው ባለቤትነት እንደዛ ብዬ ነው ማስቡ። በጣም ቆንጆ። እኔ ሀሳቡን ስለምወደው ነው። አሁን ችግር እየሆነ ያለውን ጉዳይ እሱ ይመስለኛል፣ እንደ ሀገር ማለት ነው። እኔ ማለት ጉዳይ እንዲሁም ማልኮም ኤክስ የሚለው ነገር አለ። ኢቨን አይ በዊ ሲቀየር ኢልነስ ራሱ ዌልነስ ይሆናል ይላል። ከኔነት በላይ እኛነት ሲገዝፍ ብዙ ችግሮች ይታለፋሉ ነው፣ በእኛ ወድ ከመጣ ነው። ስለዚህ አሁን ይሄ የኔነት ስሜቱ እሱ ጠፍቶ ደግሞ የእኛነት የጋራ አስተሳሰብ የአንድነት መንፈሱ እንዲመጣ ጥቂት ነገር ብትል ደስ ይለኛል። አንተ ሁሌ ስትጽፍ ኦሮሞ ከሆንክ አንተ ኦሮሞነት ላይ ብቻ ከጻፍክ አንተ ለእኔ ሰው አይደለም። እዛ ጋር ትግሬነት ምንም ቢባል ግድ ካልሰጠህ፣ አማራነት ምንም ቢባል ግድ ካልሰጠህ አንተ እንደውም በቃ እኔ የተሻልኩ ነኝ ነው የምትለው። በሚያሳዝን ሁኔታ አሁን አንተ ገበያ አለህ፣ ብሔረተኛ ስትሆን ገበያ አለ። ይሄ አንድ ሰሞን የሚመጡ በሽታዎች አሉ። አሁን ብሔር ኢትዮጵያ ውስጥ እንደ በሽታ ሆኖ መጥቷል ብዬ ነው የማስበው። እድሜው ብዙ ረጅም አይመስለኝም፣ እድሜው ረጅም አይመስለኝም። ከዚህ በሽታ በምንድን ነው ልትፈወስ የምትችለው? አሁን ሚዲያ ላይ ክፉ ሰዎች አሉ፣ ክፋት ያላቸው ክፉ ሀሳብ አለ። መቼም እሱን ልንክደው አንችልም። ብዙ አገር የሚያምሱ ሰዎች አሉ። ለምሳሌ እኔ አሁን ትምህርት ይጠቅማል ብትለኝ አዎ ብዬ ደፍሬ አልናገርም። ትምህርት ላይ ብዙ አይደለም ያለኝ ነገር። አይጠቅምም ብዬም አልከራከርም።
አሁን እዚህ ሀገር ውስጥ በጣም እቺን ሀገር በሽታ ይሆኑ ባሰዎች የተማሩ አንዳንዶቹ አስተማሪዎችም ናቸው። ስለዚህ ትምርት ይጥቀማሉ ይብትለኝ እንደሱ ብዬ አላስብም። እኔነት የምትለው ነገር በግድ ስበህ የምትወስደው ነገር እንጂ ከሌለው ላይ ስበህ የምትወስደው ነገር እንጂ ኖሮ አይደለም። ሄዶ ሄዶ ይደክማል ብዬ ነው ማስበው። አሁን ያለው አስተሳሰብ ሆኖ አይቀርም። ሄዶ ለካሁን የዛሬ አመቱ አይነት ነን እንዴ? አይደለንም። አንዳንድ ነገሮችን ስታይ ኢትዮጵያ ውስጥ ተስፋ ታረጋለህ። እኔ ምን ጊዜም በኢትዮጵያ ህዝብ ተስፋ አለኝ። ዝም ብሎ ሃይማኖተኛነት አይደለም፣ ሃይማኖታዊ ነገር ሆኜም አይደለም። አለ ተስፋ እንድታረግም ያርጉ እየኖርን ነው ያለን። ባይቆረጥ ደስ ይለኛል ይሄ ሐሳብ። እሺ፣ አማራ ጋር ያሉ አክቲቪስቶች፣ ኦሮሞ ጋር ያሉ አክቲቪስቶች፣ ትግራይ ጋር ያሉ አክቲቪስቶች አሉ። ድንቁርናቸውና በሽታቸው ሄዶ ሄዶ ሌሎችም ጋር የተጋባ ማለት ነው። እኔ እነሱ እንደሚከስሙ ነው ማስበው። እንደነሱ ቢሆን ይቺ ሀገር መቼ ነበረ መፍረስ የነበረ ማለት ነው። ፍልስፍና ሲነሳው ላይ የሃይማኖት ጉዳይ አለ። አንዳንዱ ከፍልስፍና ጋር አያይዘው የሃይማኖት ጉዳይ ስታነሳ ሃይማኖቱን የናቅ ሃይማኖቱን የደፈር ካርጎ የሚቆጥሩ ምንድን ነው? እስቲ ምን ትላለህ? አንድም ቦታ ላይ ሃይማኖትን የተመለከተ ነገር ጽፌ አላውቅም። አንድም ቦታ ላይ ሃይማኖተኞች ግን ይመለከቱኛል። ምክንያቱም ከፖለቲካ በተሻለ መንገድ ሰው ማጭበርበሪያ መንገድ ሃይማኖት ስለሆነ፣ ሰው ማደንዘዣ መንገድ ሃይማኖት ስለሆነ። ሃይማኖት መጥፎ ነው እያልኩ አይደለም። እምነት መጥፎ ሊሆን አይችልም። መቼም ደግሞ የፈለገውን ሰው ቢያምን ደግሞ ልክ ነው ብዬ አምናለሁ። ያንተን ከኔ ማወዳደር አይቻልም ብዬ አምናለሁ። ግን አንተ ሃይማኖተኛ ስትሆን ልክ እዛ እንደ ብሔር ሁሉ ጽንፍ ላይ ትሆናለህ። የፈለገ ቢመጣ አንተ የአንድ ሃይማኖት ሰው ከሆንክ፣ እኔ ሃይማኖት ውስጥ ልክ ነገር ቢኖር ወጥተህ አደባባይ ላይ ትናገራለህ ወይ? አሁን ምን ቢቸግር የኦርቶዶክስ ጳጳስ ፕሮቴስታንቶቹ እኮ ይሄ እውነት አላቸው ሊሉ ይችላሉ። አይሉም። የፕሮቴስታንቱ ጳጳሱም ፓስተር ብቻ አይ በጣም ከፍ ያሉት ማለት ነው። አንዳንዴ ቤተ ክርስቲያኖቹ ትሰማ ትችላለ፣ አይ አሁን ኦርቶዶክሶች እንደዚህ አይነት ጥሩ ነገር አላቸው ወይ ደግሞ ነቢዩ መሐመድ ያስተማሩት ጋር ይሄን ለምንድን ነው የእኛ ሰዎች ያልተከተሉት ሊሉ አይችሉም። ሃይማኖት ጽንፍ ይፈልጋል። ልዩነት ላይ ነው የሚያተኩሩት። ልዩነት ላይ ያተኩራል። መለያየቴ ግድ አለብ። ይሄ አሁን ዓለም ላይ በሺዎች የሚቆጠሩ ሃይማኖቶች የመጡት ከልዩነት ነው። ሰዎች በጣም አይናቸው መክፈት አለባቸው ብዬ አስባለሁ። እኔ መካሪ አይደለሁም። እኔ ግን አይኔን ከፍቻ ያለው ብዬ አስባለሁ። የኦርቶዶክስ ጉዳይ እኔ ጉዳይ አይደለም፣ የፕሮቴስታንት ጉዳይ የኔ ጉዳይ አይደለም፣ የእስልምና ጉዳይ እኔ ጉዳይ አይደለም። ሁሉም ግን ደግሞ የኔ ናቸው። የብሔርም ጉዳይ ላይ እንደዛው ብዬ አስባለሁ። እስቲ አንድ የሃይማኖት መሪን ከዚህ ቦታ አንተ ውረድና ሌላ ሰው ይሁን በለው፣ አንገትን ይሰይፋል። ለሃይማኖቱ ብሎ ነው፣ ለእግዚአብሔር ብሎ ነው። ይህንን መቼም እንደ ከፈት አድርገህ ብታስብ ጥሩ ነው። እኔ ብዬ ነው የማስበው። እኔ አሁን እዛ ላይ የገባኝ ነገር አለ ብዬ ነው የማስበው። ግን የተሳሳተ ከሆነ እኔ የተሳሳቸው ይቀጥላሉ፣ ችግር የለውም። እኔ ያለኝ ነጻነት አንተ የለም ሃይማኖቱ ስትሆን፣ ግን ሊኖር ይገባ ነበረ። ለምሳሌ አንተ ክርስቲያን ነህ ብዬ ገምታለሁኝ። በአንዋር መስጊድ ጋር ስትሄድ አሁን በጣም የሚሰበክ ነገር ብታገኝ ቆመህ ትሰማለህ ወይ? አሁን እኔ በሆን ቆሜ እሰማለሁኝ፣ ችግር የለብኝም ለመስማት። አንድ አሁን የእስልምና ላይ ያለ ስብከት ካሴት ቢኖር እኔ ቤቴ ከፍቼ እሰማለሁ። አንተ ከፍታ ሰማ። አንተ ማለት ግን ሌሎች ሃይማኖት ላይ የሚያጠብቁትን እንጂ አንተን በግር ስንታየው ማለት አይደለም። እኔ የኦርቶዶክስና የፕሮቴስታንት መዝሙሮችን የፈለግኳቸውን እኩል ነው የምሰማው። ማለት አንዱ ከአንዱም ስለማይበልጥ ማለት ነው። ውስጡ ገብተህ ምናምን ስትልማ በጣም ፈኒ ነገር አለው። የቱ ነው ልክ ብዬም አልመረምርም። የሚገርመው ነገር ሃይማኖት ልክ ነው እና አይደለም ብለህ መመርመር የለብህም። በጣም ከመረመርክ ደግሞ በደንብ እውነተኛ ሆነህ መመርመር አለብህ። ከዛ ግን ሃይማኖት ልትተው ደግሞ ትችላለህ። ሁሉንም ማየት፣ ሁሉንም መስማት ልክ ነው እምልህ። ለምሳሌ አሁን ጥሩ ነገር ነው አድርግ ብሎ የሚነግርህ ለአንድ ክርስቲያን የወሲብ ነገር ከማንበብና ከቁርአኔቱ ይሻለዋል። ስለ ወሲብ ወይ ደግሞ ስለ ሙስና በለው ስለ ምናምን በለው ወይ ደግሞ ሌላ ለምሳሌ ወይም ደግሞ አንድ ልብ ወለድ ከማንበብና ስለ እስልምና ከማወቅ የቱ ይሻልሃል? ነው ለእኔ ስለ እስልምና ማወቅ ነው የሚሻለኝ። ልብ ወለድ ያው አንተ የምትፈጥረው ነገር ነው። በራስህ ዓለም ድርሰቶችህን ወይ ደግሞ ካራክተሮቹ እንደፈለገ የምታደርግበት የሌለም ነገር ሊሆን ይችላል። የተፈጠረ እውነታ ላይ ነገርም ተመሰረተ ሊሆን ይችላል። ፍልስፍና እንደዛ አይደለም። ፍልስፍና ለምሳሌ የሆነ ነገር አለ ካልክ እሱን መፈለግና
ሎጂክ ማስረዳት ወይ ማሳመን ነው። ሁለቱ ነገር ሁለቱን ጋር ስላለ ነው የምጠይቀው። አይጋጭብህም ወይ? አይ እንዴት ነው የምታየው ነው? ለምሳሌ ልቦለድም ስትጽፍ በዛ ደረጃ ከሆነ አሁን ይሄን ስናገር አሃ የሚጽፋቸው ነገሮች እንደዚህ ናቸው ወይ ብሎ ሰው እንዳያስብና እንዳይሳሳት። ሱልክ ነው። ግን ልቦለድ ስትጽፍ አንድ የምትፈልገው የሆነ ነገር አለ። ለምሳሌ መኖር ጥሩ ነው ጥሩ አይደለም አይነት ጥያቄ ቢሆን በዛ ልቦለድ ላይ ወይም ደግሞ በዛ ድራማ ላይ የሚነሳው እሱን መፈለግ ፍልስፍና ነው። አዎ ስለዚህ ፍልስፍናው እዚህ ውስጥ ይገባል። በተቃራኒው ደግሞ ድርሰት ሆኖ ብቻ የሰራቸው ስራዎች ኖሩ ይችላሉ። ይኖራሉ። አዎ እዛ ውስጥ ለምሳሌ ገጸ ባህሪያቱ የሚጠይቋቸው ጥያቄዎች ይኖራሉ። እኔ ልቦለድም ጋር ፍለጋ ነው ያለው፣ ፍልስፍና የምትለው ጋር ፍለጋ ነው። ፍልስፍና የምትለው ነገር ልቦለድም ጋር ፍለጋ ነው ያለው። ልቦለድም ጋር እውነትም ፍለጋ ነው ያለው ነው የምትለኝ? እውነትም ፍለጋ ነው። ለመሰለ ለምሳሌ ትዳር ጥሩ ነው የሚል ነገር ቢሆን በድርሰቱ የተነሳው ጥሩ ስለመሆንና ስላለመሆኑ በብዙ ፍለጋዎች ውስጥ በብዙ ግጭቶች ውስጥ በብዙ ምልልሶች ውስጥ ሄደ አንተ ነው ብለህ ወደምታስበው ጫፍ ላይ ተወስዷል። ነው ብለህ የምታመጣበት መንገድ ግን ትክክለኛ የሆነ መንገድ ላይሆን ይችላል። እዚህ ውስጥ ላይሆን ይችላል። ፍልስፍና ግን እንደዛ አይደለም። አይ ፍልስፍና እንደውም የባሰ እንደሱ ነው እንጂ ትክክል ላይሆን ይችላል። ለምሳሌ እኔ አልኩ ቅድም፣ እኔ አሁን ትምህርት ጠቃሚ ነው ቢባል በዚህ ዘመን ኢትዮጵያ ውስጥ ሆኜ አይ በጣም ብዬ ሽንጤን ገትሬ አልከራከርም። ለምን የተማሩ ሰዎች በጣም የማያስቡ ሆነው ስላገኘኋቸው። ግን ደግሞ አይ ኢትዮጵያ ውስጥ በዚህ ጊዜ ለመኖር አስቸጋሪ የሆኑ ሰዎች ተምረናል ብሎ የሚያስቡ ስለሆኑ እንግዲያው ትምህርት አያስፈልግም ወደሚል መደምደሚያ ደግሞ አልደርስም። እንደ ሁኔታው ተናግሮ ማሳመንና እውነትን ፈልጎ ማግኘት አንድ ሊሆኑብን እኮ ነው። አሁን እንደዛ ከሆነ ለምሳሌ አንተ ትምህርት አይጠቅምም ብለህ እውነታ እንኳን ባይሆን ተናግረህ ልታሳምነኝ ትችላለህ ወይ ልታሳምን ትችላለህ። ትምህርት መጥቀሙን ደግሞ በፍልስፍና በራሱ መንገድ እውነት መሆኑን ፈልጎ ማግኘት ነው። በነገራችን ላይ አሁን ዓለም ላይ ያለው የትምህርት ስርዓት በጣም አስፈላጊ በጣም ምትክ የሌለሽ ሆኖ አይደለም የተገኘው። በጥናትም ሲኬድ ትምህርት ይጠቅማል ብትል አዎ ትምህርት ይጠቅማል፣ ግን አሁን ዓለም የተከተለችበት የትምህርት ስርዓት ግን ብዙ ጠቃሚ አይደለም ብሎ የሚያምኑ አሉ። እነሱ ልክ ናቸው ወይ ልክ አይደሉም? የትኛው ልቦለድ ነው ልክ የትኛው ልቦለድ ነው ልክ ስትል የቱም አይደለም። እና ስለዚህ ልክ ልቦለዱ የምትለው ፈጠራ የምትለው ነገር ልክ እንደ ፍልስፍና ሁሉ የሆነ ድረስ ትሄዳለህ፣ የሆነ እውነት በሆነ እውነት ይቀየራል፣ ከዛ ሌላ እውነት ደግሞ ይመጣል፣ ያን እውነት ትከተላለህ። ከዛ ሂደቱ ነው ልክ መፈለጉ ነው ልክ እንጂ አይ በቃ ይሄ ጫፍ ነው የሚባል ነገር እኔ ያለ አይመስለኝም። በጣም አድርጌ አመሰግናለሁ ቴዲ። እኔ ጥያቄዎች ጨርሻለሁ። ምናልባት መዳሰስ ፈልገህ እኔ ጠቆም ያላልኩበት ቦታ ካለ እድል ስጥ። ፍልስፍና ግዙ ብቻ ነው ያለኝ መልእክት። ፍልስፍና ግዙ። ይኸው ፍልስፍና አራት ገበያ ላይ ነው ያለው፣ ሁለተኛ እትም ደርሷል። ነገርከን መልካም ንባብ እንዲሆን ለእናንተ ተመኘን። ቴዲ ጂረስ መተከኛ ጋር ቆይታ ስላደረግ በጣም አድርጌ አመሰግናለሁ። እኔ በጣም አመሰግናለሁ።